ብስሚላ አሰላሙ አለይኩም ወረህመቱላ ወበረካቱ ውድስኪትዮብ ተከታታይ እንዴት ናችሁ ሰላም ናቸው የከኔገአልሐምዱልላ ረብልአለሚን በጣም ሰላም ነኝ ዛሬ ደግሞ እንግዲህ ከትውልድ ሀገሬ ወይም ደግሞ ቤቴ ወይም ከእጓሮ ቁጭ ብዬ ነው ማወራች ማለት ነው መቅርብ ሊያዝን ትንሽ ቅርቶታአለ ፀሐይ ዋራሱ ገብታለች በነገራችን ላይ ትናንትና ውሎውን ዝናብ መሻላ ተባረከ ረህማን ወላ ነምላችሁ ብስብስ የሚያደርግ የሚያረግግን አልሐምድላ ቤት ንየዋልኩ ሰምታችኋል ዛሬ ደግሞ ያው እንግዲህ ውሎውን ፀሐይ የዋለ ፀሐይ ባለተው ገባ ትንሽ ጭልጭል ነ ለነገሩ መቅሪብ ደርሷል የምር ያው አሁን ሰውዲ አረቢያ ቢሆን ያዝን ነበር ግን እዚ ትንሽ አዛኑን ቆየት ያደርጉታል እንሻአላ ባረከላ ፊኩም እንደምታዩት ከኋላ ወላጅ አባቴ ነው እንግዲህ ገበሬ ታቃላችሁዋ እዛም እዛም በቃ ከብቶችን ለማውላት ምናምን እንትን እያሉ ነው አላ ኩል ያህል ኢንሻአላህ አላህ ይጥብቅልኝ ኢንሻአላህ አልহামዱሊላህ ወላጆቼ ስላገኙ ደስ ብሎኛል ይምሪ ነው እንሻላ ኢንሻአላህ አላህ Subhanahu ይጠብቃችሁ ይጥብቃችሁላችሁንም ይጠብቅላችሁ ያላችሁ የልላችሁ ደግሞ አላህ በጀነት ይሰብስባችሁ ኢንሻአላህ አላ ስብሓን ሁሉም ነፍስ ሁሉ ሞትን ትቀምሳለች እንግዲህ አብሽሩ ዶችዬ ሁሉም እዚች ምድር ላይ ፈተና ነች እና እንሻላ ዛሬ ኤምባሲ ማለት ነው እንዴት አስወጣሽ እንዴት ብለሽ ነው ሀገር የገባሽ ይቃማለሽ ወይ ወይስ ምናም ብላችሁ ብዙ ጊዜ ጠይቃችኛል እና በሰአቱ ያው ቪዲዮ ሰራለሁ ብዬ አልሰራውም ነበር ዛሬ ያው ነገሮች ስለተመቻቸልኝ ቀስ ብዬ ሰራለሁ ብዬ ነው ዝም እና ኤምባሲ ያውኔ እንግዲህ ኢቃማዬ ተበልጎ ነበረ ኢቃማዬ በሁርያ ወይም ደግሞ ነጻ ኢቃማ በራሴ ስላወጣት ያው ሰውዮ በልጎብኛል ማለት ነው እና የእኔ ምንም ያለፋ ነገር የለም ቀጥታ አሻራ ሰጣሁኝ ኢቃማዬ ስታይ ተበልጓል አገሬ መግባት እችላለሁ ያለምንም ችግር ነው እኔ ሀገር የገባው ግን አንዳንድ እህቶች አሉ ያጋጠማቸው ነገር ምንድን ነው መሰለን ከሪያድ በቪዛ የጠፉ ጠለብ ሁነው የጠፉ ይቀና እንደዛ ሆኖ እቃማቸው ያልተበለጉ ሰዎች ቀጥታ ሪያድ ከሪያድ ከጠፋችሁ የሪያድ ኤምባሲ ወይም ደግሞ ሪያድ መክተብ ጀዋዛት ሂዳችሁ ነው ያን ሰውዬ ያስጠርታችሁ እንዲበልግላችሁ ወይም ደግሞ ያ ሰውዬ በተለይ መጥፎ ነገር ካልጻፈባችሁ ያው እሱ ሂዶ ከሱ ጋር ነው ተለማምጣችሁ ያኔ ጠይቃችሁ ለምናችሁ የእሱ ቁጥሩ ይሰጣችኋል እንደዛ አድርጋችሁ እሱ እንዲበልግላችሁ ታረጋላችሁ ከዛም በኋላ ነው ሀገር መግባት የምትችሉ ላአኑ አንድ እህቴ ወደ ደማም ነው እንደዛ ወይም ከሪያድ ወደዛ ነበር የምትኖረው መሰለና ጠፍታ እናቷ በጣም ታማ እዚህ ጅዳ ጀዋዛት መታ ማለት ነው ወላ እያለቀስኩ ነው ጠየኳቸው ያሉኝ ሄጂና እዛው ሪያድ ሂደሽ ጀዋዛት ማለት ነው ሰውየውን ያስጠሩልሻል ለምኙ ተብላ ህዳ በግድ ለምና ለምና አመቴ ነው አለች ና እንግዲህ በአመቱ አስተካክሉላት ምናምን ነው መሰለኝ ያው አላደለ እሻ አይሉም ሰዎች ለምን እሺ እንደማይሉ ታቃላችሁ እኔ ስረዳው የጅዳ መክተብ ጅዳ ነው የሚሰራላችሁ ጅዳ ላይ ጠለብ የነበራችሁ ምናምን ያው ሰውየው ቢጠራም ብዙም ሩቅ ስላልሆነ ተጠርቶ ሊመጣ ይችላል ግን ከሪያድ ግን ጅዳ መጥራት አይችሉም ለአኑ ራሱ እዛው ሪያድ መክተብ ስላለ ወይም ጅዋዛት ስላለ ማለት ነው እዛ ሂዳችሁ ነው የምታስተካከሉ ከዛም በኋላ ጅዳ መጣችሁ የምትፈልጉትን ነገር ሊያደርግላችሁ ወይም ደግሞ ሊሰሩላችሁ ይችላሉ ላኑ ምንድነው ምንድ ነው ብዬ ምንድ ነው ያሉኝ እኛ ምስራ የምንሰራ ጅዳ ከሆን ጅዳ ያሉትን ጅዳ የነበሩትን ልጆች እንዲሁም ባህርተኞች እንኳ በሰላም ነው ሀገር የምትገቡ ባህርተኛ ተብላችሁን የምትያዙና ማለት ነው እና በተለይ ተጠለብ ጠፍታችሁ ያልተበለገላችሁ ልጆች ሪያድ ከሆናችሁ ዘው ሪያድ ነው መጀመሪያ ትጠይቃላችሁ እንዲሁም ሽሜሲ ከመሄዳችሁ በፊት ጠይቁ ከዛም በኋላ እንሻላ አላህ ገሩና ደናው ከገጠማችሁ ያለ ምክንያት ይበልግላችኋል ሀገር ትገባላችሁ ግን አንዳንድ ባለጌዎች ባለጊዎች አሉ ተደውሉላቸው የማይመጡ ስልኩ ራሱ ጆሃዛ ራሱ ደውሉላቸው መጦ ሌላ ሌላ ነገር ያማሃኙና ብዙ ችግሮች ይፈጥራሉ ግን ኢንሻላ አላህ ደግሞ ብሎ ምናልባት አገሬ ይገባለሁ ካላችሁ እነሱም ሊያስተካክሉላችሁ ይችላል አላኩል ይላል እናንተ ከኢትዮጵያ ወደ ውጭ ሀገር ስትሄዱ ሪያድ ከገባችሁ በሪያድ ኤምባሲ ወይም ደግሞ በሪያድ መክተብ ጀዋዛት ጅዳ ከባ ከገባችሁ ጅዳ ጀዋዛት ወይም ሂዳችሁ ነው ዋስተካክላችሁ ወደ ሀገራችሁ የምትገቡ ትኬት ለመቁረጥ ትኬቱ በጣም ቀላል ነው ይሄ ይሄ ነገር ከተስተካከላላችሁ ያው ቀጥታ ትኬት ትቆርጣላችሁ ማለት ነው እንደገና መቼ ተሰራላችሁ እኔ አንድ ቀን ሄጄ የወረፋ የለም ነበረ ምልክት አመልክት አስቀምጥ ወይም ደግሞ ሀገሬ መግባት ፈልጋለሁ ብዬ ተመዝግቤ ነው የመጣው ተመዝግቤ ያው እንደውልሻልን አሉኝ በበነጋታው ነው የደወሉኝ ሐሙስ ሄድኩኝ እሁድ ደወሉ ሰኞ እንድትመጭ ተባልኩኝ ያው ሰኞ ህጄ ሁሉ ነገር ጭራርሼ ኤምባሴም ከቀረጽ ነጻ የሆነ እቃዎች ተጽፎልኛል ያንን አስጥፌ እንዲሁም ደግሞ ቃማ በቃማችሁ አምስት ስድስት አመት ያገለገለ ተሆነ የመኪና ይጻፍላችኋል ምናልባት ሽሜሴ ስትሄዱ ይቃማቸው ሊያስቀሩባቸው ይችላሉ ላኑ እነሱ ጋር ስለሚቀር የራሳቸው ገንዘብ ስለሆነ ኮፒውን ያዙት ማለት ነው እንደዛ አድርገው ይሰሩላችኋል ያስተካክሉላችኋል እንሻላ በዛ ምክንያት ሀገር ትገባላቸው የመኪናም የቀረጽም የሚጽፍላችኋል ያው ቀረጡና መኪናው ደግሞ ይጻ ይሸጣል ማለት ነው እንግዲህ መሸጥ እንደምትችሉ እንደውም እናንተ ማስገባት እንችላለን ካላችሁ ታስገባላችሁ ባረከላ ያው ይህ ነው ከዛም በኋላ እንግዲህ እንትን ላይ ቦሌ ላይ ምንም ነገር የለም የኪሎ 25 25 እንዲሁም 26 27 ቢሆንም ችግር የለም በእጃችሁ 10 ኪሎ ይፈቀዳል አንዳንዴ አንዳንድ መናጤዎች ካችሁ ያስመዝኑና ከ10 በላይ ከበለጠ ይቀንሱባቸዋል አንዳንዴ ደግሞ እናንተ ፈጣንና ጎበዞች ከሆናችሁ ቀስ ብለውችሁ ማሳለፍ ትችላላችሁ የኔን እንዲሁም አላዩትም ሁለት ሶስት ይዤ ነበር በጎኔ ራሱ ያንንም አላዩትም አልሐምዱሊላህ ይህ ነው እንግዲህ አላህ በሰላም ለሀገር ያብቃችሁ ሀገር መግባት የምትፈልጉና ፍላጎት ያላችሁ እንግዲህ ይህ ነው ሌላ ምንም ነገር የለም እንግዲህ ሌላ ጥያቄ ካላችሁ ኢንሻአላህ ኮሜንታችሁን እያየሁ እመልሳለሁ ማለት ነው ባረከላ ወፊኩም ሁለተኛና ዋናው አሳሳቢው ነገር ፍትህ ለመሳጅዶቻችን መስጂዶቻችን እየፈረሱ ነው የአምልኮት ቤቶቻችን ናቸው በተለይ በሙስሊሙ ላይ የሚደረገው ድርጊት በጣም ከልክ የበዛ ነው በዚህም ፍትህ እንጠይቃለን እንሻላ በነገራችን ላይ ሀገር ውስጥ ስትሆኑ ኔትወርክ ምን ምንም ያስቸግራል ግን የምር እንትን ይደርሳቸዋል መሻላ በገጠር የሚኖሩ ሰዎች ራሱ ወላ በሙስሊሙ ላይ ምን እንደሚሆን ምን እንደሚሰራ አስረግጠው ያውቃሉና ፍትህ እንጠይቃለን ባካችሁ ሁላችሁም ያው የሚዲያ ተጠቃሚ የሆናቸው ፈትክልን ጠይቅ ይገባል መሳጀዶቻችን ናታፈረሱብን መሳጀድ ፈርሶ ሰላም ይገኛል ብሎ ማለት ውሸት ነው እንደምታዩት አላህ ስብሓን ወታላ ሀገራችን ኢትዮጵያ የምንኖረው ሙስሊሙም ካፊሩም ሁነን ነው ሙስሊም ብቻ መኖር አይችልም ካፊር ብቻ መኖር አይችልም እና ከእንደዚህ አይነት ነገር ብንቆጠብ ጥሩ ነው ላለሁ ሀቂቀተን ሙስሊሙ ላይ እየደረሰ ያለው እየተፈጠረ ያለውም ችግር እንግዲህ በአካል እየተመለከትን ነው እባካችሁ እባካችሁ ቤተሰብ ፍትህ ልጠይቁ ይገባል ልንጠይቅ ይገባል የአምልኮ ቦታችንም እንደዚህ ልታደርጉ አይገባም ማለት ነው ላኑ የፈለጋችሁን ብታረጉ ተያይዘን እናልቃለን እንጂ በመስጅዶቻችን በአምልኮ ቤቶቻችን ድርድር የለም ደግሞ በነገራችን ላይ ለኢትዮጵያ ማለት ለሙስሊሞች የማትሆን ከሆነ የምሬ ነው ማንም ከማንም አያንስም በነገራችን ላይ ብዙ ጊዜ ደግሞ ካፊሮች የምታሴሩት ሴራ የምታደረጉት ድርጊት ነገ ላይ ዋጋ እያስከፈላችሁ ነው ዛሬም ዋጋ እየከፈላችሁ ነው በነገራችን ላይ የቺ ቆሻሻ ጅጅክያ የምትባል የተናገረችው ንግግር በጣም የወረደ ራሷን የሚያስገመግምና ባለጌ ወይም ደግሞ ልክ የለላት የምሬ ነው አዛን አይደረግም ቀን አምስት ጊዜ አዛን አይደረግም እያለች ነበር በነገራችን ላይ ያው ብዙም ኔትወርክም የሚያስቸገረ ስለሆነ ግን ድምጿን ሰምቸዋለሁ በዚህ አጋጣሚ ቆሻሻ ብሎ ማለት እሷናት አልሐምዱሊላ የአላህን ሀቅ ብትመለከት ወይም ደግሞ አላሁ አክበር የሚትለዋን ትርጉም ብታቅ ወላ ሰውነቷ በተርገፈገፈ ና እንደው ሞቷን በመረጠች ነበር ማለት ነውና። በዚህ አጋጣሚ እሷ ስላለች የሶላት አዛን ይቀራል ብላታ ሆነ ተሸውዳለች ግን እንግዲህ ካፊሮች ምን ያክል እንደምትጠሉን ምን ያክል ባለጌ እንደሆናችሁና ብዙዎቻችሁ ብዙዎቻችሁ ነሚያሳየው ማለት ነውና ሙስሊም በኢትዮጵያ ላይ እንዳይኖር አዛን እንዳያደርግ ሶላት እንዳይሰግድ ላኑ ሶላት መሳሪያችን እንደሆነ በደንብ ታቃላችሁ አልহামዱሊላ ሙስሊም መሳሪያ ይዞ ጦርነት እንትን አይልም አልহামዱሊላህ እኛ በቀን አምስት ጊዜ ለአላህ ከታዘዝን አላህ Subhanahu ደግሞ ምኞታችንን ሁሉ ያሳካልናልና ይሄ ነገር ባህሪያችሁ እናንተን እያስገመገማችሁ ነው ለዛ ነው አላህ Subhanahu ካፊሮች አይወዷችሁም ያለን እንጂ እንዲ በዘፈቀድ እና በሙስሊሙ ላይ የምታረጉት ድርጊት ዛሬም ነገም ተነጎዲያም ዋጋም እየከፈላችሁ ነው ወደፊትም ዋጋ ትከፍላላችሁ እንዲውም ኑ ወደ እስላም እንላችኋለን ኢስላም ማለት አላህን በብቸኝነት ማምለክ ነው ያለምንም ኢየሱስም ሆነ መሪም አትጠቅምምም አትጎዳምም በቅ ሁሉም ማለት እና እንደምታዩት እኔ ማወራችሁ ሀገሬ ወይም ልጅ ውድ ምታምሯ ለምለሚቷ ውድ ኢትዮጵያውያን ናት ቦታ ላይ ሁኜ ነውና በዚህ አጋጣሚ አላህ ስብሓን ወተላ ሀገራችንን ሰላም ያርግለን እንደነዚህ አይነት ቆሻሻዎችን ደግሞ አላህ እያጥፋችሁ ነው የምንለው አላህ ደግሞ ካለ ሂድ ይስጣችሁ ባረከላዉ ፊኩም ይህን ያክል ካወራሁ ይበቃኛል እንግዲህ መቅርብ እያዘነም ስለሆነ እንሻአላ ትንሽ ጉንፋንም አለ በርድም አለ እና ይህን ይመስላል ን ከወድዳች ውስጥ አድርጉ አላ ሀገራችንን ሰላም ያደርግልን አላ ሂድ አይስጣችሁ በተለይ በሙስሊሙ ላይ